በኢትዮጵያ የበጎ ፍቃድ አገልግሎት ባህል ሆኖ እንዲተገበር አሰራር እየተዘረጋ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ገልጸዋል። ይህን ያሉት በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ሲካሄድ በቆየው የ2014 ዓ.ም አገር አቀፍ የክረምት የበጎ ፍቃድ አገልግሎት የማጠቃለያ መርሃ ግብር ላይ ነው። ወሰን ተሻጋሪ በጎ ፍቃድ አገልግሎት ህብረ ብሔራዊ አንድነትን እያጠናከረ ነው ያሉት ሚኒስትሯ በዘርፉ በተሰራው ስራ በርካታ ስኬቶች መመዝገባቸውን በማንሳት በ2014 ዓ.ም ከ19 ሚሊዮን በላይ ወጣቶችን በበጎ ፍቃድ አገልግሎት ላይ ማሳተፍ መቻሉን ገልጸዋል። በ2014 የክረምት ወራት 19 ሚሊዮን ወጣቶችን እናሳትፋለን ብለን እቅድ ይዘን ነበረ። በክረምት ወራት ባደረግነው ንቅናቄ ከ19 ሚሊዮን 800 ሺህ በላይ የሚሆኑ ወጣቶችን በማሳተፍ የእቅዳችንን 105% ማከናወን ችለናል። ባለፉት 3 ወራት በሀገር ደረጃ በተሰራ የበጎ ፍቃድ አገልግሎት ተግባርም 42 ሚሊዮን ዜጎችን ተጠቃሚ ማድረግ የተቻለ ሲሆን በዚህም ከ14 ቢሊዮን ብር በላይ የመንግስት ወጪን ማዳን መቻሉን ገልጸዋል። በበጎ ፍቃድ ተግባሩ ቅድም ሲገለጽ እንደነበረው ወደ 40 ሚሊዮን የሚሆኑ የማህበረሰብ ክፍሎችን እንደርሳለን ብለን ባቀድነው መሰረት ከ42 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች ተጠቃሚ ማድረግ ተችሏል። በተሰጠውም የበጎ ፈቃድ አገልግሎት በመንግስትና በህዝብ ሊወጣ የነበረውን ወደ 12 ቢሊዮን ብር የሚገመት አገልግሎት እናከናውናለን ብለን አፈጻጸሙ 14.8 ቢሊዮን ነውና ይህንን ላደረጉ አካላት ሁሉ ምስጋናችንን እናቀርባለን። በመድረኩ ላይ ንግግር ያደረጉት የአዳማ ከተማ ምክትል ከንቲባ በበኩላቸው በአዳማ ከተማ በ2014 ዓ.ም በክረምት በጎ ፍቃድ አገልግሎት ወጣቶችን በማስተባበር 51 ፕሮጀክቶችን መስራት መቻሉን ተናግረዋል። 2014 ዓ.ም በተሰራው ስራ ብቻ በአዳማ ከተማ 51 ፕሮጀክቶችን በበጎ አገልግሎት በወጣቶችና ሴቶች ተሳትፎ መስራት ችለናል። ከ752 ሚሊዮን በላይ የሚገመት ወጪ ሊሆን የሚችለው ማስቀረት ችለናል። ይሄም በማህበራዊ አገልግሎት፣ በመሰረተ ልማት፣ በትምህርት አቅመ ደካሞችን በማገዝ፣ በአረንጓዴ አሻራ ልማት፣ በሌሎች ማህበራዊ ዘርፎች በተሰሩ ስራዎች በመንግስት በጀት መሸፈን የማንችላቸውን እጅግ አመርቂ ስራዎችን መስራት ችለናል። በመድረኩ ላይ በበጎ ፍቃድ አገልግሎት ከፍተኛ ስራ ለሰሩ ወጣቶች የእውቅና ሰርተፍኬትና የማበረታቻ ሽልማቶች ተበርክተውላቸዋል።